ለመጀመሪያ ጊዜ ከመጣችሁ ቺቀዩዋን ምልክቷን ሰብስክራይብ አድርጉ። ሰላም ሰላም ውድ የዩቲዩብ ቻናል ተከታዮች እንደምን አላችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ እንደተለመደው አዋሽ ባንክ ላይ የወጡ ጥያቄዎችን ከዛሬ በፊት የወጡ ጥያቄዎችን እነሱን ጥያቄውና መልሶቻቸው እና ያለን ማለት ነው። ከዛሬ በፊት ደግሞ አቢሲኒያ ባንክ ላይ እንዲሁም ደግሞ ንግድ ባንክ ላይ በሁለት ፓርት ኦሮሚያ ባንክ ላይ አሳይቻለሁ። ስለዚህ እነሱን ካላያችሁ ማየት ትችላላችሁ፣ የሚጠቅሙቻችሁን መርጣችሁ ማየት ትችላላችሁ ማለት ነው። ከዛ በፊት ሰብስክራይብ ያደረጋችሁ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል ከመጣችሁ ሰብስክራይብ ምትለዋን ንኩ። ከዛ መቀጠል ይደውል ምልክቷን ተነካላችሁ፣ ያ ማለት እኔም ለቃችሁ ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ስለዚህ እንግዲህ ዛሬም እንደተለመደው ወደ ጥያቄው እንሄዳለን ማለት ነው። ማስታወሻ ካልያዛችሁ ማስታወሻ ያዙ። መጀመሪያ በራሳችሁ መሞከር አለባችሁ። እኔ ጥያቄውን መልሱን ከማስቀመጥ በፊት የራሳችሁን መልስ ራንድ ሚሊ ማስቀመጥ አለባችሁ፣ መሞከር አለባችሁ ማለት ነው። ስለዚህ ወደ ጥያቄውና መልሱ እንሄዳለን ማለት ነው።